ጤና ይስጥልኝ መክሊት ነኝ ከመደመር አካዳሚ መደመር አካዳሚ የዲጂታል የመማሪያ ፕላትፎርም ነው አላማውም የኢትዮጵያን ከ7ኛ እስከ 9 እስከ 10ኛ ክፍል ያሉትን ትምህርቶች ቀለል ባለ ሁኔታ ወደ እናንተ ማቅረብ ነው በዚህ መሰረት ይሄ የ9ኛ ክፍል የሂሳብ ትምህርት ነው የመጀመሪያው ቻፕተር ምንድነው ያደረግነው በ20 ትንንሽ ቪዲዮዎች ይሄን የመጀመሪያውን ቻፕተር ይዘን ወደ እናንተ ቀርበናል ከናንተ የሚጠበቀው እነዚህን 20 ቪዲዮዎች ማየት መከታተል በክፍል ውስጥ ያሉትን አስተማሪዎቻችሁን የሚያስተምሯችሁን መከታተል ኤክሰርሳይዞቻችሁን መስራት ይሄንን ካደረጋችሁ በርግጠኝነት ከ9ኛ ክፍል የመጀመሪያ ቻፕተር ላይ እንድታውቁ የሚጠበቅባችሁን ጠንቅቃችሁ ታውቃላችሁ ስለዚህ በብዙ እያበረታታችሁ እነዚህን 20 ቪዲዮዎች እንድትከታተሉን በመደመር አካዳሚ ስም እጋብዛችኋለሁ የ9ኛ ክፍል ሂሳብ ቻፕተር 1 ደ ነምበር ሲስተም ብሎ ያ ሪቫይዝ ነው የሚያደርገው ሪቪዥን ነው ክለሳ ነው 7ኛ ክፍል ያያችሁትን 8ኛ ክፍል ያያችሁትን ነገር ነው የሚከልሰው ነው እኔም አሁን መጽሐፉን ተከትዬ እንግዲህ አሳያችኋለሁ ደ ነምበር ሲስተም ጋር ስንመጣ ታስታውሱ እንደሆነ ቢያንስ 4 አይነት ነምበር ሲስተም ተምረናል 7ኛ ክፍል መጽሐፍ ላይ አለ እሱም ይጣፋችሁ ከሆነ በነገራችን ላይ መደመር አካዳሚ ለ7ኛም ለ8ኛም ለ9ኛም ለ10ኛም ክፍል ሂሳብን እያዘጋጀ ያቀረበ ስለሆነ የ7ኛውን ክፍል የመጀመሪያዎቹን ለሰኖች ፈልጋችሁ ብታያቸው ይረዳችኋል ማንኛውም ግን አሁንም እዚህ ጋር ባጭሩ ልከልስላችሁ ሶ እዚህ ጋር 4 አይነት ቆይቼ ልምረጥና ናቹራል ነምበርስ የሚል ነገር እዚህ ጋር ታያላችሁ ሆል ነምበርስ አሉ integers አሉ rational numbers አሉ እያንዳንዳቸውን አሁን እነዚህ ግሬ ያደረኳቸውን ስንደርስባቸው እንማራለን አሁን natural numbers የሚለው ላይ ብቻ focus እናድርግ natural numbers ብለን የምንጠራቸው ቁጥሮች በጣም ድሮ ልጆች ሆነን መቁጠር ስንጀምር የተማርናቸው ናቸው እነሱ ምን እንደናቸው 1 2 3 4 5 በጣታችንን ቆጠርናቸው ቁጥሮች እነሱ ናቸው 0ን አያጠቃልልም ምክንያቱም በጣም ትንንሽ ልጆች ሆነን 0 እኮ ማለት የሌለህን ነገር መቁጠር ነው የሌለህን ነገር ደግሞ ህጻናት ልጆች አይቆጥሩም ስለዚህ ስንቆጥር ከአንድ ነው የጀመረው ናቹራል ነምበርም እነዚህ ናቸው 1 2 3 እያለ የሚቀጥል ኔጌቲቭ አያውቅም 0 አያውቅም ከአንድ ጀምሮ ወደ ላይ እየቀጠለ ነው የሚሄደው የናቹራል ነምበር ሲምቦሉ ወይም የሚጠቀመው ምልክቱ በn ነው ሪፕሬዘንት የሚደረገው set of natural number is n የn ስብስብ የn set እነዚህ ቁጥሮች ናቸው 1 2 3 ብሎ ነጥብ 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 ይቀጥላል ወዘተረፈ እነዚህ ናቹራል ነምበሮች ስንደርስበት ያኛውን ስንደርስበት አሁን ናቹራል ነምበር እነማን ናቸው የሚለውን ብቻ ከዚህ ስላይድ ላይ ተረዱልኝ 1 2 3 4 5 እያለ የሚቀጥለው እሱ ናቹራል ነምበር ነው ኦኬ ናቹራል ነምበር ይሄ ነው ካለ ለምሳሌ አንዳንድ ቀላል ያሉ ኤግዛምፕሎች ልስጣችሁ even natural numbers are natural numbers divided by 2 even የሚባሉ natural numbers አሉ ወይም ለሁለት ተካፋይ የሆኑ ያለ ቀሪ perfectly ለሁለት የሚካፈሉ ቁጥሮችን ምን ብለን እንጠራቸዋለን even numbers ሙሉ ቁጥሮች ብለን እንጠራቸዋለን የnatural number የሙሉ ቁጥሮች set ነው የስብስብን ስሩ ከተባላችሁ they are natural numbers divisible by 2 ለሁለት የሚካፈሉ የናቹራል ነምበር ቁጥሮች ናቸው አሁን እዚህ ሴት ውስጥ አንድን ማስገባት ይችላልው አልችልም ምክንያቱም አንድ ያለ ቀሪ ለሁለት አይካፈልም አንድ ግማሽ ግማሽ ነገር ነው የሚካፈለው አይደለ 0.5 0.5 ብላችሁ ነው የምታካፍሉት እንጂ በሙሉ በሙሉ ቁጥር ልጽፈው አልችልም ይሸራረፋል ይሄ ያለ መሸራረፍ የሚካፈል ያለ ቀሪ የሚካፈል ነው even ወይ ሙሉ ነበር ምንድነው ስለዚህ እነማን ናቸው እነዚህ even natural numbers እነዚህ even ሙሉ ቁጥር natural numbersዎች እነማን ናቸው የሁለት ብዜቶች ወይም ለሁለት መካፈል የሚችሉ 2 4 6 8 10 እያለ የሚቀጥል እነዚህ ምንድናቸው even natural numbers okay እስኪ ደሞ ሌላ example ደሞ እንፈልግ odd natural numbers are natural numbers not divisible by 2 ኦድ ምንላቸው እነዚህ ጎዶሎ ቁጥር ነው ምንላቸው አይደል ሙሉ ቁጥር ነው ጎዶሎ ቁጥር ጎዶሎ ቁጥር ምን ማለት ነው ለሁለት ስታካፍለው ሽርፍራፊ የሚቀረው ነገር ማለት ነው ለሁለት ፐርፌክትሊ አይካፈልም የሁለት ብዜትም አይደለም
እነዚህ ቁጥሮች የሁለት ብዜት ወይም ለሁለት አይካፈሉም ወይ የሁለት ብዜትም አይደሉም natural number natural number ህግ ውስጥ ማለት እነዚህ ለማን ናቸው እነዚህ odd natural numbers የምንላቸው 1 3 5 7 9 አሁን ለምሳሌ 7ን ወሰዱ 7ን ለሁለት divisible ለሁለት ልታካፍሉት ሞክሩ 7 ለሁለት ሲካፈል 3 3 ይደርስና ሙሉ ሙሉ አንድ ይቀራል ያን አንድ ልሽራርፉት ነው ስለዚህ ኢቨን አይደለም 7 ምንድነው odd ለሁለት perfectly አይካፈልም እነዚህ ደግሞ odd የሆኑት የናቹራል ቁጥር ስብስቦች ናቸው ማለት ነው አሁን አንዳንድ ህጎችን በደንብ ያያየን መሄድ አለብን the sum and multiplication of natural numbers results always in a natural number ናቹራል ቁጥሮችን ሁለት ናቹራል ነምበርስ ወስደን sum ብንደምራቸው ወይ multiplication ብናባዛቸው ውጤቱ ምን ይሆናል results always in a natural number ውጤቱ ሁሌ ናቹራል ነምበር ነው የሚሆነው ናቹራል ነምበር ወስዳችሁ ሁለት ናቹራል ቁጥሮች ደምራችኋቸው ኢንቲ ሌላ ያ ኦኬ ናቹራል ነምበር ሌሎችም ስለሆነ ግን ለምሳሌ ፍራክሽን አይመጣ ሁለት ናቹራል ነምበር 7 እና 4ን ለምሳሌ ብትወስዱ ብትደምሯቸው 11 ነው የሚወጣው 11 ደግሞ ምንድነው ናቹራል ነምበር ነው ስለዚህ በአጠቃላይ የሚለው የሁለት ናቹራል ነምበሮች ድምር ወይም ብዜት ውጤቱ ናቹራል ነምበር ነው ይሄ አንዱ ለናስተውሶ የሚገባ ህግ ነው ለምሳሌ እዚህ ጋር 4 ጊዜ 5 ምንድነው 20 አይደለ 20 20 is divisible by 4 and 5 20 ለአራትም ለአምስትም መካፈል ይችላል perfectly ያለ ቀር ያለ ሽርፍራፊ 20 divided by 4 20 ለአራት ስታካፍሉት 5 ጊዜ ይደርሳል ወይም 20 ለአምስት ስታካፍሉት 4 ጊዜ ይደርሳል በሙሉ ቁጥር መልሱን መስጠት ትችላላችሁ ስለዚህ ይሄን እዚህ ሪሌሽንሺፕ ውስጥ እዚህ ጋር ያለ ሪሌሽንሺፕ ውስጥ 20 is divisible by 4 and 5 ማለት ይቻላል ሌላስ ምን ማለት እንችላለን 20 is multiple of 4 because 4 times 5 is 20 20 የአራት ብዜት ነው ምክንያቱም አራትን በሆነ ቁጥር ሳበዛው 20 ስለሚሰጠኝ አራት ጊዜ 5 20 ነው ስለዚህ 20 የአራት ብዜት ነው እዚህ ጋር ያለኝ 21 ቢሆን ነው 21 የአራት ብዜት መሆን ይችላል አይችልም ምክንያቱም አራትን በምን አብዝቼው ነው 21 ማመጣው በሌላ ናቹራል ቁጥር የለኝም አራትን አብዝቶ 20 የሚሰጠኝ ስለዚህ 21 የአራት ብዜት አይደለም መልቲ የ21 21 is not multiple of 4 but 20 is 20 ነው 20 የ4 መልቲፕል ስለዚህ ወይ 20 divisible by 4 ነው አለ ወይም 20 የአራት መልቲፕል ነው ማለት ይችላል 20 የአምስትም መልቲፕል ነው ምክንያቱም እዚህ ጋር ይተናል አምስትን በሆነ ቁጥር ሳበዛው 20 ይሰጠኛል እነዚህ አሁን እዚህ ጋር ይሄ ከባድ ነገር ሆኖ አይደለም ለ9ኛ ክፍል ተማሪ አራት ጊዜ 5 20 እሱ ሳይሆን እነዚህን ተርሚኖሎጂዎች እዚህ ጋር ያሉትን divisible ሲባል ምን ማለት ነው አንድ ቁጥር ለአንድ ቁጥር divisible ነው ሲባል መካፈል ይችላል ማለት ነው 20 ለ4 መካፈል ይችላል 20 ለ5 መካፈል ይችላል ማለት ነው የሆነ ቁጥር multiple ነው ሲባል ምን ማለት ነው ኦኬ 20 የ4 multiple ነው ካልኩኝ 4ን በሆነ ቁጥር ሳበዛው 20 ይሰጠኛል ማለት ነው እነዚህን ተርሚኖሎጂዎቹ ላይ ነው አሁን ማተኮር ያለባችሁ ኦኬ በሌላ አንጻር ደግሞ አሁን 20 ነው 20 ከ5 እና ከ4 ጋር ያለውን ሪሌሽንሺፕ ነው አይደል ያወራነው 4 እና 5 እስከ 20 ጋር ያላቸው ደግሞ በዚህኛው መንገድ ነው 4 እና 5 4 and 5 are factors or divisors of 20 4 እና 5 የ20 ወይ ፋክተር ብለን እንጠራቸዋለን ወይም ዲቫይዘር ብለን እንጠራቸዋለን ለምን ምንድናቸው ፋክተሮች ፋክተሮች ማለት የተባዙ ሁለት ቁጥሮች የተባዙት ሁለት ቁጥሮች እነዚህ 4 እና 5 የ20 ፋክተሮቹ ናቸው ዲቫይዘር አካፋይ ማለት ወይም 4ም 5ም የ20 አካፋዮች ናቸው መልቲፕል ብዜቱን ነው የሚላችሁ ዲቫይዘር ነው ካላችሁ ደግሞ አካፋይ ነው ስለዚህ 4 and 5 are factors of 20 ወይም 4 and 5 are divisors of 20 ብለን እንላለን ማለት ነው አሁን እዚህ ጋር ቤዝ በጣም ቤዝ የሚሆናቸውን ተርሚኖሎጂዎች ነው እየሰጠኋቸው ያለሁት ኦኬ ወደሚቀጥለው እንሂድ አሁን ፋክተር ምን እንደሆነ ተማርን አይደለም ፋክተር ማለት 4 እና 5 የ20 ፋክተሮች ናቸው ብለናል ስለዚህ ፋክተራይዜሽን የሚባለውን ኮንሰፕት መማር እንችላለን ምንድነው ፋክተራይዜሽን ማለት writing a number as a product of two or more numbers is called factorization
factorization ማለት አንድን ቁጥር በብዜቶቹ መጻፍ ማለት ነው። Writing a number የሆነ ቁጥር አላችሁ ያንን ቁጥር ግን እንዴት ነው የምትጽፉት? As a product of product ማለት ሲባዛ ማለት ነው። የሁለት ወይም ከዛ በላይ more numbers ከሆነ የሁለት ወይም ከዛ በላይ የሆኑ ቁጥሮች ብዜት product ብዜት የብዜት የብዜት ውጤት አድርጎ መጻፍ ማለት factorization ነው። ለምሳሌ ፈተናችሁ ላይ factorize 12 ወይም 12ን factorize አርጉት የሚል ጥያቄ ቢሰጣችሁ ምን ማለት ነው? ብዜቶቹን ሁሉ ንገሩኝ የ12ን። አሁን እዚች ሳይች እዚች ጋር እስቲ በእንተናርጌ ደግሞ በሌላ መልክ በዋይት ቦርዳችን ላይ ደግሞ ላሳያችሁ ልሞክር። 12 አይደለም የተባለው? አዎ wait sorry ፔን መምረጥ አለብኝ። ፔን አልመረጥኩኝም። Where is the cursor? Let's see if it is fast. Here I am. Okay. 12 ነው አይደል የተባልኩት? 12 አንድ ሲባዛ በ12 12 ይሰጠኛል አይደል? ወይም 2 ሲባዛ በ6ም 12 ይሰጠኛል። ወይም 3 ሲባዛ በ4ም 12 ይሰጠኛል። አሁን ሌላ ቁጥር የለኝም። ሌሎች ቁጥሮች ተባስተው 12ን የሚሰጡ ናቹራል ቁጥሮች የሉኝም። ስለዚህ የ12 ፋክተሮች እነማን ናቸው ሲባል የ12 ፋክተሮች ማን ናቸው? የ12 ፋክተሮቹ እነማን ይሆናሉ? 1 2 እቺ እያንዳንዷን ወስዳለሁ ማለት ነው። 3ም 4ም 6ም 12ም እነዚህ 12 ፋክተሮች ናቸው። በፋክተር ደረጃ ከሆነ የተጠየቀው ፋክተሮቹን አምጡ ከተባለ ያ ታይምስ 2 ይሄ ከዚህ ጋር ይሰጠኛል 12 ይሄ ከዚህ ጋር ይሰጠኛል 12 ይሄ ከዚህ ጋር ይሰጠኛል 12 አይደለም። ፋክተራይዝ አድርጉት ስትባሉ 12ን ውሰዱ። ለምሳሌ 12 ለሁለት ባካፍለው እየሸነሸንኩት ልወርድ ነው። 12ን ለሁለት ባካፍለው 6 ጊዜ ይደርሰኛል አይደል? 6ን ደግሞ ባካፍለው አሁንም ለሁለት ስንት ጊዜ ይደርሰኛል? 3 ጊዜ ይደርስልኛል አይደል? 3 ለሁለት ማካፈል ይችላል አልችልም? በቃ 3 ፕራይም ነምበሩ ጋር ደርሽ ያቆም 2 2 3 ስለዚህ 12 የሚሰጠኝ 12 ይሄ 2 ሲባዛ ሁለተኛው 2 ሲባዛ እቺ 3ቷ 12 ይሰጠኛል። ምን ሞክረው? 2 ጊዜ 2 4 4 ጊዜ 3 12 ፋክተራይዝ አድርጉት ሲባል እንደዚህ ነው የሚሰሩት ማለት ነው። እየሸነሸናችሁት በመውረድ እምን ድረስ እንደምታቆሙት ፕራይም ነምበር ጋኖስ የምታቆሙት ፕራይም ነምበር ምን እንደሆነ አውቀጥሎ አስተምራችኋለሁ። ስለዚህ 12ን ስትሸነሸኑት 2 ሲባዛ በ2 ሲባዛ በ3 564ንም እንደዚሁ ነው የምትሸነሸኑት። እንደዚሁ አድርጋችሁ መሸንሸን ይቻላል። 564ን መጀመሪያ ለሁለት ያካፈላችሁ ያካፈላችሁ ለሁለት የማይካፈል ከሆነ ለሶስት ትሞክሩታላችሁ። 47 ጋር አሁን ይሄ 47 ጋር ደርሶ ነው ያቆመው። 564 2 ሲባዛ 2 ሲባዛ 3 ሲባዛ 47 47 ለሁለት አይካፈልም ለሶስት አይካፈልም። በቃ ስለዚህ ቆዛ ፕራይም ነምበር ጋር ፕራይም ነምበር የሚባለው ነገር ጋር ደርሶ ነው ያቆመው። ፕራይም ነምበር ምንድነው የሚለው አሁን መጣበታለሁ። ግን ፋክተራይዜሽን የሚለው ጋር ችን እንደገና ደግሜ ያለላፍ factorization ማለት listing factors as a set የሚያባዟቸውን ፋክተሮች በሙሉ መዘርዘር። እንዴት አድርጋችሁ ነው የምትዘረዝሩት? ሲጀመር start by listing 1 and the number itself። ያ 12 የመጀመሪያው ፋክተሮች እነማን ናቸው? 1 እና ራሱ። ስለዚህ ሲጀምሩ መጀመሪያው 1 እና ራሱ ነው ብላችሁ ጀምሩ። ከዛ በኋላ በሁለተኛ ደረጃ progressively በሂደት check if the number is divisible by 2 3 4 progressively በሂደት ይሄ ነገር የቀረው ማለት ለሁለት ይካፈላል ከሆነ ጥሩ ታካፍሉታላችሁ። የሚቀረውን አሁንም ለሁለት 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 የማይካፈል ከሆነ ለሶስት ይካፈላል። እንደሱ ይያላችሁ እስከ መጨረሻው ትሄዳላችሁ። እንዴት ነው ታዲያ የሚጻፈው? ይሄ ለምሳሌ 12 የ12 ፋክተር ወይም ይሄን ኒውትስ ይላል f 48 ይላል አይደል? can be read as factors of number 48 ምን ብለን ነው የምናነበው? ይሄ f 48ቱን የ48 ቁጥር ፋክተሮች ብለን ነው የምናነበው ስናነበው።
ስለዚህ 48 መጀመሪያ ልክ 12 እዚህ ጋር እንደሸነሸን ነው 48ን ተሸነሸኑትና ፋክተሮቹን f48 ብለን መጻፍ እንችላለን ማለት ነው። እንዴት አድርገን ነው አሁን 48ዋን እስቲ እንሞክራት። ይሄን f48ን ይሄን እንደ factors of number 48 ስሩት ቢባል ፋክተር 48ን ፋክተራይዝ እናድርገው። በምን እንጀምራለን አለን? step 1 በአንድና በራሱ ቁጥር አይደል? ኦኬ መጀመሪያው አንድና 48 አንድ ጊዜ 48 48 ይሰጣል። 48 ለሁለት ይካፈላል ወይ? አዎ ይካፈላል። ሳካፍለው 2 እና 24 ሆነ። 24 በፈልግ ለሁለት ማካፈል ይችላል። ቶሎ በፍጥነት መሄድ ከፈለኩ ግን ለ3 ላካፍል። ለ3 ባካፍለው 24 3 ጊዜ 10 ኖ ሶሪ አም ሚክሲንግ አፕ ዋት ዊ አር ስቲል በእያንዳንዱ ጊዜ ማግኘት ያለብን 48 ነው። አሁን ሽንሻና ላይ አይደለም የ48ን ፋክተሮች ሊስት ያደረግን ያለነው። ስለዚህ አንድ ጊዜ 48 48 ሰጠን አለ። ሁለት ጊዜ 24ም 48 ይሰጣል። 3ስ 3 48 ብዜት ነው ወይ? is 3 multiple of is 3 a divisor of 48? 3 ጊዜ 16ም 48 ይሰጣል። 4 ጊዜ 12ም 48 ይሰጣል። 6 ጊዜ 8ም 48 ይሰጣል። አሁን f48 ወይ የፋክተሮቹ ነው 48ን ፋክተሮች ጻፉት ሲባል አንድ ከዚህ ወሰዳል 1 2 3 4 ነው ወሰዳለው 5 የለም ስለዚህ 6 ያያችሁ እዚህ ጋር 1 2 3 4 6 እነዚህ ቁጥሮች የመጡት ከዚህ ሊስት ውስጥ ነው ይሄን ደረደርኩኝ ከዛ በኋላ ደግሞ ወደ ላይ እንደገና ተመልሼ መውጣት ጀመርኩ አይደል 1 2 3 4 6 ከዛ 8 12 16 24 48 እንዳሉ ደረደርኳቸው በዚህ መልክ ይጻፋል ማለት ነው። ፋክተራይዝ ስናደርገው ያንን ቁጥር አባስተው የሚሰጡ ሁለት ቁጥሮችን በሙሉ መዘርዘር ሊስት ዳውን ማድረግ ማለት ነው። ኦኬ this is factorization። አሁን ወደ ፕራይም ነምበር ብዬ ነካካውላችሁ ነገር ጋር ወደዛ ጋር እንሄድ። ወደዛ ስንሄድ እነዚህ ናቹራል ነምበሮች ሁለት አይነት ናቸው። ወይ ፕራይም ነምበር ይሆናሉ ወይ ኮምፖዚት ነምበር ይሆናሉ። ምንድናቸው እነዚህ ፕራይም እና ኮምፖዚት ነምበሮች? ፕራይም ነምበር ብለን የምንጠራቸው some natural numbers have only two factors። እነዚህ ፕራይም ነምበሮች ያላቸው ሁለት ፋክተሮች ብቻ ነው አንድና ራሳቸው። ልክ እንደ 47 ማለት ነው። 47 የሆኑ ተባስተው የሚሰጡ ሁለት የናቹራል ቁጥሮች ይያሉ። የ47 ፋክተር በአንድ አይደለም እንጀምሩ አንድና 47 ራሱ ብለን ነው እንቀረው በቃ ከዛ ይትም ሄደ ከዛ ወዲያ ሄደ ይችላል። እነዚህ ቁጥሮች ፕራይም ነምበር ይባላሉ። ለምሳሌ 5 እንውሰዱት 5 አንድ ጊዜ 5 5 በቃ እዛ ጋር ቆማችሁ ሁለት ጊዜ ምንም የለም 3 ጊዜ ምንም የለም። ስለዚህ ፋክተሮቹ ሁለት ናቸው እነሱ አንድና ራሱ እነሱ ፕራይም ነምበሮች ናቸው። ኮምፖዚት ነምበር የሚባሉት ፕራይም ነምበር ያልሆኑት ሁሉ ከአንድና ከራሳቸው ውጪ ሌሎችም ተባስተው እነሱን ማግኘት የሚቻልባቸው ቁጥሮች ሲኖሩ ማለት ነው። በእንግሊዘኛው ምን ይላል? some natural numbers have more than two factors ከሁለት ፋክተሮች በላይ ነው ያላቸው። እነዚህ ሁለት ፋክተሮች እነማን ናቸው? የመጀመሪያዎቹ አንድና ራሱ ከዛ በላይ ተጨማሪ ካሉ ፋክተሮች ካሉት አንድ ቁጥር ኮምፖ ያ ቁጥር ኮምፖዚት ነምበር ነው ማለት ነው። የሚጠቅሙ ኮንሰፕቶች ናቸው እነዚህ ፕራይም ነምበር እና ኮምፖዚት ነምበር የሚባሉት በደንብ ተከታተሉ። ለምሳሌ ይሄ ፕራይም ነምበር ለብቻው እንየውስቲ is a natural number greater than 1 ፕራይም ነምበር የሚባለው ነገር natural number ነው ከአንድ በላይ ያለ natural number ነው አንደኛው definition ሁለተኛው has only itself and one as a factor አንድና ራሱ ብቻ ነው as a factor ያለው። ለምሳሌ 2 2 ጊዜ 1 2 ሌላ ቁጥር አለ ሌሎች ሁለት ቁጥሮች ማግኘት ትችላላችሁ አባስተዋቸዋቸው ሁለት የሚሰጡ ያሉ 11 ነውት 29 57 57ም ያ 57 ሲባዛ በአንድ 57 እና 1 ሁለት ፋክተሮች አሉት 57 እና 1 ሌሎች የሉት። ስለዚህ ይሄ ፕራይም ነምበር ነው ማለት ነው። the factor of 2 በሴት መልክ በስብስብ መልክ ጻፉ ሲባል አንድ እና ሁለት ብቻ ነው ያላችሁ። the factor of 20 and 29 አንድና 29 ያላችሁ ብለን እንጽፋለን። ይሄ ፕራይም ነምበር ነው። የኮምፖዚት ነምበሩ እነዚህ ኢዝ አ ናቹራል ነምበር ግሬተር ዳን 4 ምክንያቱም አንድም ሁለት ናቹራል ነምበር ፕራይም ነምበር ነው እዚህ ጋር ጽፈነዋል አይደለ? 3ስ
3 prime number ነው ምክንያቱም 3 የ3 ፋክተሮች 1 እና 3 ናቸው ከዛ ሌላ የለውም ኮምፖዚት ነምበር ሆኖ በናቹራል ነምበርስ የሚኖሩን ቢያንስ የተነሹ ተነሹ ናቹራል ነምበር ሆኖ ኮምፖዚትም ነምበር የሆኑ 4 ምክንያቱም 4 ጋር ስንመጣ it has more factors than just itself anyway ከራሱና ከአንድ በተጨማሪ ሌሎችም ፋክተሮች አሉት አራት አንድ ጊዜ አራት አራት ይሰጣል እዚህ ጋር ሆኖ ቢቀር ኖሮ አራትም ፕራይም ይሆን ነበር ግን አራት ሁለት ጊዜ ሁለትም አራት ስለዚህ ምን ምን ፋክተሮች አሉት the factors of 4 አንድ አለው ሁለት አለው አራት አለው በነገራችን ላይ እነዚህ ሲደጋገሙ ሁለት ጊዜ ሁለት ስላለው ሁለት ሁለት ብለን እዚህ ሴት ውስጥ አንደጋግሙ አንዷን ሁለት ነው ሴት ውስጥ ምን ጨምራለን ከዛ 36 ነው 36 አንድ ጊዜ 36 36 ነው ሁለት ጊዜ 18 ወይ 3 ጊዜ 12 ወይ 4 ጊዜ 9 ወይ 6 ጊዜ 6 ማድረግ እንችላለን አይደል ስለዚህ የ16ን ፋክተሮች ጻፉት ሲባል እንደረድሯለን በዚህ በኩል እንመጣለና 1 2 3 4 6 ከዛ እንመለሳለን 6 ነው ኦሬዲ ኦሬዲ ስላስገባን 9 12 18 36 እነዚህ ሆናሉ ማለት ነው ሴቶቹ ኦኬ አሁን ፕራይም ነምበር እና ኮምፖዚት ነምበር ገብቷችኋል አይደለ በደንብ አድርጎ እዚህ ጋር አንድ አጠር ያለች ኖት አለች ሪሜምበር ኢን ሴት ኦርደር ኦፍ ኤሌመንትስ ዱ ኖት ማተር በሴት ውስጥ ሊስት ዝርዝር ስናስገባ በአልፋቤት መደርደር የለባቸውም በመጨመርና በመቀነስ መደርደር እነሱ ምንም ለውጥ አያመጡ ስብስብ ውስጥ መግባት ያለባቸው ቁጥር ሁሉ እስከገቡ ድረስ ለምሳሌ አሁን the factor of 4 1 2 4 ብለን ጻፈን አይደል ግን በዚህ በአንድ 2 4 ፋንታ 1 4 2ን ብንጽፍ ችግር የለው ሁለቱም መልሶች ትክክል ናቸው ሜምበሮቹ የአንድ ስብስብ ውስጥ ያሉ አባላት በምን መልክ ነው ማን ነው ቀድሞ የተጻፈው ማን ነው ተከትሎ የተጻፈው የሚለው ነገር በሁለት ሴቶች በሁለት ስብስቦች መካከል ለውጥ አመጣ ብቻ አባል እንዳይረሳ ወይ የሌለ አባል አይጨመር እንጂ ኦኬ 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 ለጀን ተለበለ ሁሉንም ዲስፕሌይ ላርገውና እንደሱ ዲው አሁን ፕራይም ነምበር ምን ብለናል ናቹራል ነምበር ነው ከአንድ በላይ ያለ ናቹራል ነምበር ነው ብለናል ያለው ናቹራል ነምበር ሆኖ ግን ከአንድ በላይ ነው ብለናል ያሉት ፋክተሮች ኢትሰልፍ እና እራሱ ነው ብለናል ኮምፖዚቶቹ ትንሹ ናቹራል ነምበር ኮምፖዚት የሆነ ናቹራል ነምበር አራት ነው ብለናል ከራሱና ከአንድ ተጨማሪ ከሁለት በላይ ፋክተሮች አሉት ብለናል አይደልን ይሄ ነገር ፋንዳሜንታል ቴሮም ኦፍ አርቲሜቲክ ተብሎ እናንተ መጽሐፍ ላይ ተቀምጧል ምንድነው ፋንዳሜንታል ቴሮም ኦፍ አርቲሜቲክ የሚለው ፋንዳሜንታል ማለት መሰረታዊ የሆነ የአርቲሜቲክ ቴሮም ማለት ነውና ኤቭሪ ኮምፖዚት ነምበር can be factorized as a product of a unique set of prime numbers. ይሄንን ነው የሚለው ይሄ በጣም ጠቃሚ የሆነ ኮንሰፕት ነው ምንድነው የሚለው ማናቸውም ኮምፖዚት ነምበር የሆነ ማናቸውም ቁጥር can be factorized. factorize ፋክተሮቹን ሊስት ልናረጋቸው እንችላለን በምን መልኩ the product of a unique set of prime numbers. የልዩ የሆኑ ዩኒክ የሆኑ የፕራይም ነምበሮች ብዜት አድርገን ልንሸነሽነው እንችላለን ማናቸውም ኮምፖዚት ነምበር የፕራይም ነምበሮችን ማናቸውም ኮምፖዚት ነምበር የፕራይም ነምበር ብዜቶች አድርገን ልንሸነሽነው እንችላለን እሱን ደግሞ ስናደርግ ምንድነው የምናደርገው ፕራይም ፋክተራይዜሽን ይባላል ፕራይም ፋክተራይዜሽን ማለት ኮምፖዚት ነምበር ተወስዳላችሁ ከዛ በኋላ በፕራይም ነምበር ብዜቶች ትሸነሽኑታላችሁ እንደሱ ሲሆን ፕራይም ፋክተራይዜሽን ይባላል አሁን ለአንድ ቀን ብዝት እንዳይባችሁ እዚህ ጋር ዛሬ አቆመውና የሚቀጥለው ለሰን 2 ፕራይም ፋክተራይዜሽን ራሱን በደንብ እስኪገባችሁ ድረስ በዝርዝር ያስረዳው ምሳሌ እየሰጠው አብረን እንሰራለን ማለት ነውና to be continued ብዬ ዛሬውን ላቆመው መልካሙን ሁሉ እየተመኘሁላችሁ እዚህ ጋር ላቆም ያ ባይ ባይ